ለመንግስት ማስጠንቀቅ ያለን ከዚህ በኋላ ኢትዮጵያ ውስጥ መንገድ የቀበሌ ቤቶች የኳስ ሜዳዎችና ኮንዶሚኒየሞች የሚጠፉ ከሆነ በሚቀጥሉት አመታት የምንመርጠው መንግስት ሳይሆን የሰለጠነ ዘበኛ ነው። በቁማችን እኮ ነው የተጋጠነው። አሁን በቀደም ጋዜጠኛው 10 ሚሊዮን ዶላር ተያዘ የሚልን ዜና እንደ 10 ብር ቆጥሮ ዘና ብሎ ሲያወራ ገረመኝ። አንድ ዘመናዊ ሆስፒታል እኮ ነው ሀገር አቋርጦ ሲወጣ የተያዘው። አንድ የበቃለት ዩኒቨርሲቲ ሲኮበልል እኮ ነው የመለስነው። ሀገሪቷ ራሷ እኮ ስትሸሽ ነው ያዝናት። ለነገሩ ወሬላ ሳምር ብዬ እንጂ ሀገሪቷ እንኳን ከየት አምጥታ 10 ሚሊዮን ይኖራታል? ይልቅስ ለልማት ሲባል መነሳት ያለባቸው ቤቶች ብቻ ሳይሆን ባለስልጣናትም ይሁኑ። እውነት ለመናገር ወንበርና ዊልቸር መለየት ያስፈልጋል። ለእናንተም መልካም አይደለም። የዲስክ መንሸራተት የወገብ ህመም የሚመጣው ብዙ ከመቀመጥ ነው። በእርግጥ ሰዎች ሞተው እንኳን ወንበር የማይለቁባት ጉደኛ ሀገር ናት። እውነት ግን የጎልማሶች ማሰልጠኛ ጣቢያ መግባት ያለበት ብዙ ሰው አለ። ይሄ ጣቢያ ባለመኖር እኮ ነው ቂሊንጦ ልንሸኛቸው በሱ የምናዘጋጅላቸው ባለስልጣናት ሶሪያ አምባሳደር የሚሆኑት። ታዲያ ይቺ አምባሳደርነት ሹመት ቂሊንጦ ነገር መሆኗ ነው እንዴ? ለአምባሳደሮች ያለ ምስል እንዳይደበላለቅብና ከዚህ በኋላ እኮ እገሌ አምባሳደር ሆነ ሲሉ የታባቱ ሄሌባ እንዳለ ሳቅ አፍሪካ ሀገር ሰው ትንሽ ከተሰባሰበና 5 ከመውላ መፈንቅለ መንግስትና ጫካ መግባት ነው የሚታሰበው። ከዚያም ባንክ ማርክና ኤፍራታ የተባለ ድርጅት ሊያቋቁም ይችላል። ሀገሪቷ ደግሞ ኤፍርት የተባለ ድርጅት ስላላት የስምስ ስሎሽ እንዳይኖርበት እንደውም መንግስት የእግር ኳስ ፌዴሬሽኑ ከቦክስ ፌዴሬሽኑ ጋር ቢጠቀልለውና ከነደጋፊዎቻቸው በወግ ቢደባደቡ ባይነኝ። ከኤርትራ ጋር ለመጫወት አስበናል የሚለውን ስሰማ እነዚህ ሰዎች ዳኛ ደብድበው የተጀመረውን ሰላም እንዳያደፈርሱበት ሳቀው። እንዴ እኛ ራሱ ዳኞችን ካርድ ሳይሆን ጠመንጃ ለማስታጠቅ አስበናል እኮ። ይሄ ለአቶ ኢሳያስ መክራለሁ። በእርግጥ አቶ ኢሳያስ መክረሽ ሞተሻል። ይሄ ለኔ ይጠፋኛል ጥርሴን የነቀልኩበት እኮ ነው ማለታቸው አይቀርም። የኤርትራው ፕሬዝዳንት ግን ይህን የመሰለ ጥርስ ይዘው ነበር አይናቸው ሲያጉረጠርጡ የነበሩት? አንዳንድ ነገር እኮ ህልም ይመስላል። በእርግጥ መስቀል አደባባይ ሄጂ በሰላም የምመለስ አይመስለኝም። እናም እዚያው የኢትዮጵያ ህዝብ ሰናበታለሁ። ፖሊስም ከሚያጣራቸው ብዙ ጉዳዮች አንድ ተጨማሪ ያገኛል። ተጸግነት ከበደን በዚህ ወቅት አቀርብልንና ወደ መድረክ። ለቡሄ አበደ ሆሴል ይኖራል። በውስጤ ከማስበው ሐሳብ የቀጠለ ነው። ለቡሄ አበደ ሆሴል ይኖራል የሚሉት እማማርገጫቸው ናቸው። አንዳንድ ሰው ግን መብራት ጠፋብን ይላል ያዙ ይልቀቁኝ ሲልቆይና ለሱ ሲበራ ሳይሆን ሌላው ሰፈር ሲጠፋ ፍታው የሚመስለው ለምንድነው? አንዳንድ ተመረ ያለው የሚል ሰው ደግሞ የተማረ ሳይሆን ዩኒቨርሲቲ በፊት ለፊት በር ገብቶ በኋላ በር ይወጣ የሚመስለውስ? ሀገሪቷ ላይ ያለው ህዝብ ይህን ይመስላል። እንዲህ አይነት ህዝብ ያለባትን ሀገር ደግሞ እጅና እግሯን ጥፍር አድርጎ 27 ማስጠመቅ ያስፈልጋል። መቼም እዚች ሀገር ላይ በየ10 አመቱ የተበጀተ ግርግር አለ። ከነዚህ ግርግሮች በአንዱ የአዲስ አበባ ዩኒቨርሲቲ ተማሪዎች የምግብ ይሻሻልልን ጥያቄ ያነሳሉ። የአዲስ አበባ ወጣቶችም ለግርግሩ ያላቸውን አጋርነት ለማሳየት ከሽሮ ሜዳ ሆ ያሉ ድንጋይ እየደረደሩ 6 ኪሎ ይደርሳሉ። አቋሃናቸው ግራ የገባው መንገደኛ አንዱን ያስቆምና የናንተ ጥያቄ ደግሞ ምንድነው ይለዋል። የኛ እንኳን ቀላልናት የትናንትና የኢትዮጵያና የግብጽ ጨዋታ ይደገም ብለን ነው አለው። ይኸው ነው እንግዲህ ጥር ሲል የማይወዱ ሰዎች እኮ በዙብን። አሁን ባለፈው የቀበሌያችን ሊቀመንበር
በተማሩ ሰዎች የተሰራውን የኮብልስቶን መንገድ ከጀርመን ለመጡ ልኡካን ሲያስጎበኙ በቦታው ነበርኩ። በነገራችን ላይ እኚህ ሰውዬ እንደሌሎቹ አይደሉም። በቀደም በቴሌቪዥን ያዩዋቸው ሊቀመንበር ወንዝ የሌለበት ቦታ ድልድይ ሰርተው ሲያስመርቁ ነበር። ታዲያ ጋዜጠኛው እንደምናየው በአካባቢው ምንም አይነት ወንዝ የለም ሲላቸው ሊቀመንበሩ ክሮሯቸውን ጠርገው ጋዜጠኛውን ከገላመጡት በኋላ ወደፊት እዚህ አካባቢ ወንዝ እንደሚኖር ያባቶች ንግርት አለ። እናም ፎክሎርን ለልማት እየተጠቀምንበት ነው የሚል ምሁራዊ መልስ ሰጥተዋል። እናም የሰፈራችን ሊቀመንበር ኮብልስቶኑን ሲያስጎበኙ እኛ ሁሉንም ነገር በተማረ ሰው ነው የምናሰራው። ለምሳሌ እዚህ መንገድ ስራ ላይ የተሳተፉ ሰዎች ከተለያየ መስክ የመጡ ናቸው። ይሄኛው አንዱን ሰው የበጃቸው የነካኩ ኢኮኖሚስት ነው። ሀገሪቷ ላይ የሚቆጠር ገንዘብ ስለሌለ ከዚያ እዚህ ጫፍ የሚያስፈልገውን ድንጋይ ሲቆጥር ይውላል። ይሄ ደግሞ ሌላ ሰው እየጠቆሙ ደራሲ ነው። ሰራተኞች አረፍ ሲሉ መንግስትን የሚያንቆለባብስ ግጥም እየጻፈ ያነብላቸዋል። ግጥም ለኮብልስቶን የምትል መጽሐፍ በቅርቡ ያሳትማል። ይሄኛው ፖሊስ ነው። ያው መቼም በታሪክ እንደምናውቀው የምስራቅ አፍሪካ ሀገር ሰው ትንሽ ከተሰባሰበና አምስት ከመውላ መፈንቅለ መንግስትና ጫካ መግባት ነው የሚታሰበው። ከዚያም ባንክ ማርክና ኤፍራታ የተባለ ድርጅት ሊያቋቁም ይችላል። ሀገሪቷ ደግሞ ኤፍርት የተባለ ድርጅት ስላላት የስምስ ስሎሽ እንዳይኖርበት ሰብሰብ ብለው ሲያያቸው የመበተን ስራ ይሰራል ብለው ካሜራ ወደ ተሸከመው ጋዜጠኛ ሲዞሩ ጋዜጠኛው በብስጭት ይህች ሀገር ግን አሁንስ የምትሆነውን አጣች ሲል ሊቀመንበሩ ቀበል አድርገው ታዲያ አንተ ምን አገባህ 18 ዓመት እንደሆን አልፏታል ለአቅመ ሔዋን ደርሳለች እኮ አይሉትም። አንዳንዴ ግን ያስብላል። እውነትም እንደፈለገች ትሁን ለቀቅ አድርጓት ለቡሄን ዳበደ ሰው ሁሌ ሆያለን አደነቅሩናት እኮ። አሁን ወሰን ሀበሻ ቢራ የሚባል አልጠጣም አለኝ። ለምን ብለው ማስታወቂያው አግላይ ነው። ከሀገሬ ልጆች ከጠያይሞቹ ከወርቃማው ጋር የሚል ማስታወቂያ እኛ ጥቁር ኢትዮጵያውያን መጠጣት ያለብን አይመስለኝም አለ። ይኸው ወሰን ጠላ ቤቶች ስፖንሰር የሚያደርጉትን ፕሮግራም ብቻ እየመረጠ ይመለከታል። እንግዲህ አስቡት ስናወራ እንኳ ቀለም፣ ቁመት፣ ክብደት፣ ጎጥ፣ ሰፈር ወዘተ እያሰላስልን ሊሆን እኮ ነው። ጎበዝ በየሆቴሉ የጾም ብፌ ስታዘጋጁ የብሔር ብሔረሰቦች ምግብ እንድታደርጉት እናሳስባለን። እንጀራውን ቢሆን የአዳ፣ የጎጃም፣ የጅማ ስስ ሆነን እኮ ጃል። እረ ሰዎች ከፍ ከፍ ያሉ ጉዳዮች ላይ እናውራ። አሁን በቀደም የመብራት ኃይል ኃላፊው ብሔራቸው ምን ነበር? መብራት በተደጋጋሚ የሚጠፋበትን መንገድ ጋዜጠኛው ሲጠይቃቸው አሁን እንደ ድሮ አይደለም፣ መብራት መጥፋቱ ባይቀርም ምክንያቱ ግን ተቀይሯል ካሉ በኋላ ዘንድሮ መብራት የሚጠፋው አሁን በተያያዝ ነው የልማት ጎዳና ላይ ተቀምጠው ፀሐይ የሚሞቁ ሰዎች በጣም ሲናደዱ ኮረንቲ መያዛቸው አይቀርም። እናም መንግስት የእነዚህን ሰዎች ደህንነት ለመጠበቅ ነው መብራት የሚያጠፋው። ከዚህ ጋር በተያያዘ አንዳንድ የኮንዶሚኒየም ነዋሪዎች ልብስ የሚያሰጡበት ቦታ ስላጡ የኤሌክትሪክ ገመዶቹ ልብስ ማስጫ ሆነው ያገለግላሉ ብለው መለሱ። ጋዜጠኛው ግን ችኮ ነው። እሺ ራሳቸውን በኮረንቲ ለማጥፋት ለሚፈልጉ ሰዎች መንግስት ምን ያመቻቸው ነገር አለ ብሎ ጠየቀ። ኃላፊው ንድድ ብለው የገፈርሳ ውሃ እስካሁን ክዳን አልተሰራለትም፣ መንግስት ግን ከሀገሪቷ ፍጆታ አልፎ ራሳቸውን ለሚያጠፉ ሰዎች ያዘጋጀው የኃይል አቅርቦት ስለሌለ በተለዋጭ ገፈርሳ መስጠም ይችላሉ አሉት። እኔም ምለው ግን ገበያው ላይ የውሃ አይነት የበዛው ከገፈርሳ እየቀዳችሁልን ነው አይደል? አንድ አይነት የችቶ ስም እያቀያየራችሁ እረ ደስ አይልም። ምን አለ ያልተለመደ ነገር ብታመጡ፣ ለምሳሌ ውሃ ከናሳው። በዚሁ ከቀጠላችሁ ግን በ2020 ሀገሪቷን በጎርፍ ሳታጥለቀልቋት አትቀሩ። እውነት ግን የጎልማሶች ማሰልጠኛ ጣቢያ መግባት ያለበት ብዙ ሰው አለ። ይሄ ጣቢያ ባለመኖሩ እኮ ነው ቂሊንጦ ልንሸኛቸው በሱ የምናዘጋጅላቸው ባለስልጣናት ሶሪያ አምባሳደር የሚሆኑት። መንግስት ግን እኚህ ሰውዬ ሶሪያ የላከው በሹመት ነው በሹፈት እንዴ? ምን አለች በሉኝ፣ ከአይስ ጋር ካልተቀላቀሉሉት። ይህች ሹመት ግን ቶማስ አንካራን አስታወሰችኝ።
ቶማስ አንካራ አፍሪካዊት የጉቬራ በመባል ይጠራ የነበረው የቡርኪና ፋሶ መሪ ነው። በስልጣን ላይ ያለ ያልተለመዱ ነገሮችን ያደርግ ነበር። ለምሳሌ ባለ ስልጣናቱ ሲባልጉበት ከብልግናቸው ስኪነቁ ገጠር ይልካቸውና ገበሬው እንዲያግዙ ያደርጋቸው ነበር። ታዲያ ይህ አምባሳደር ነሽመት ቂሊንጦ ነገር መሆኗ ነው እንዴ? ለአምባሳደሮች ያለ ምስል እንዳይደበላለቅብና ከዚህ በኋላ እኮ እገሌ አምባሳደር ሆነ ሲሉ የታባቱ ሄሌባ እንዳል ነው። እውነት ግን ጠቅላይ ሚኒስቴሩ ሳዋጥተው ነው እነዚህ ሰዎች አንዴ ሸሚዝ አንዴ ውስጥ ሱሪ ሌላ ጊዜ ካናቴራ ያደረጉ የሚያነጥቧቸው? ይህን ያሉት ሰውዬ ግን ነፍሶት አይማርም። ሰውኮ ግን ግርም ወደሚል ፍጥረት እየተቀየረ ነው። አደባባይ አንድ ባንዲራ ለብሶ እየተላቀሰ ሲዘምር ይውልና ወደ ጥግ አረፍ ብሎ ፌስቡክ ላይ አንደኛውና ሁለተኛው ዓለም ጦርነት ስላለፈው በመበሳጨት ሶስተኛውን ለማስጀመር የሚጣጣር ነው የሚመስለው። አሁን መከት መቃወም እንጀራው ነው። ይሁን ብለናል። ግን እጁ ላይ የገባቸውን ጸጉር ሁሉ ሲሰነጥቅ ይውላል። ባለፈው ከኤርትራው ፕሬዝዳንት አቀባበል ሲመለስ ህዝቡ ግን ግራ ገብቶታል። አሁን ኢሳያስ ያለበትን ካናቴራ ለብሶ መውጣት ነበረበት ሲል እማማርገጫቸው ቀበል አድርገው የሙጋቤ ፎቶ እኮ ስላልደረሰ ነው። ሁሉም እየተነሳ ግን ህዝቡ ማህበረሰቡ ህብረተሰቡ ያለ መከራችንን የሚያበላል ለምንድነው? ፖሊስ እንኳን በቴሌቪዥን መስኮት መጥቶ እንግዲህ ይሄን ወንጀል የሚያጋልጠው ህብረተሰቡ ነው ምናምን ይላል። እንዴ ህዝቡ ነው እንዴ ስልጣን ያወሰደው? ደሞዝ የሚቀበለው ህብረተሰቡ ነው እንዴ? አለዚያ ደሞዛችሁን ለህዝቡ አካፍሉ። የኤርትራው ፕሬዝዳንት ግን ይሄን የመሰለ ጥርስ ይዘው ነበር አይናቸው ሲያጉረጠርጡ የነበሩት። አንዳንድ ነገር እኮ ህልም ይመስላል። ቴሌቪዥን ጣቢያቸው ራሱ ለአመታት በዚህ አይን ነበር የሚያየን። ያየር ትንቢያ ሲዘግቡ ቢቢሲ አዲስ አበባ ላይ ከፊል ዝናባማ ይሆናል ካለ የኤርትራ ያየር ትንቢያ ዘጋቢ የዝች መናጢ ጎረቤታችን የሌባ ጣቱን እያወዛወዘ ኢትዮጵያ ዋና ከተማ አዲስ አበባ ያየር ሁኔታ ሩብ ዝናባማ ሊሆን ይችላል ብሎ ባልተረጋገጠ አረፍተ ነገር ሩባን ይቀንስ ነበር። አንዴ ደግሞ የሆነች ወረዳ አስተዳዳሪ በቴሌቪዥን መስኮቱ ቀርበው ሀገራቸው ውስጥ አንዳንድ የጠፉ ነገሮች እንዳሉ ካወሱ በኋላ ሀገሪቷ ከተያዘችው የልማት ጎዳና አንጻር ይበቂ አይደለም፣ ይህች ጎረቤታችን ኢትዮጵያ እንኳን ባገጫቸው ያመለከቱ ፎቆችና መንገዶች ይጠፋሉ፣ እኛ ግን ከጥቃቅን የመንግስት የመኪና አቃዎች መውጣት አልቻልንም እያሉ ተረበዙ ሲደበድቡ ነበር። ይህች ነገር እኮ ግን መሳቂያ መሳለቅ ያደረገችን ለመንግስት ማስጠንቀቅ ያለን ከዚህ በኋላ ኢትዮጵያ ውስጥ መንገድ የቀበሌ ቤቶች የኳስ ሜዳዎችና ኮንዶሚኒየሞች የሚጠፉ ከሆነ በሚቀጥሉት አመታት የምንመርጠው መንግስት ሳይሆን የሰለጠነ ዘበኛ ነው። ሌት ተቀን ጋቢውን ለብሶ ነግቶ የሚጠብቅ የለሊት ዘብ። በቁማችን እኮ ነው የተጋጠነው። አሁን በቀደም ጋዜጠኛው 10 ሚሊዮን ዶላር ተያዘ የሚልን ዜና እንደ 10 ብር ቆጥሮ ዘና ብሎ ሲያወራ ገረመኝ። አንድ ዘመናዊ ሆስፒታል እኮ ነው ሀገር አቋርጦ ሲወጣ የተያዘው። አንድ የበቃለት ዩኒቨርሲቲ ሲኮበልል እኮ ነው የመለስነው። ሀገሪቷ ራሷ እኮ ስትሸሽ ነው ያዝናት። ለነገሩ ሬላ ሳምር ብዬ እንጂ ሀገሪቷ እንኳን ከየታም 10 ሚሊዮን ይኖራታል። እኔ ግን ዜና አንባቢውን ብሆን መጀመሪያ ከፍተኛ ድንጋጤ እደነግጣለሁ፣ ያልበኛል። ከዚያ መለስ ሲልልኝ ራሴ መኖሬን አረጋግጣለሁ። አፍንጫዬ አይኔን ደረቴን በመንቃት በመጨረሻ መስቀል አደባባይ ሰገነቱ ላይ ቆሜ በማርሽ ባንድ ታጅቤ ዜናውን አቀርባለሁ። በርግጥ መስቀል አደባባይ ሄጂ በሰላም የምመለስ አይመስለኝም። እዚያው የኢትዮጵያ ህዝብ ሰናበታለሁ። ፖሊስም ከመያጣራቸው ብዙ ጉዳዮች አንድ ተጨማሪ ያገኛል። ከተጣራ ይቀር ግን የነዚህ ሰዎች ማንነት ይጣራልን። ኢትዮጵያዊም አይደሉም። የዲኤንኤ ምርመራ ይደረግ። ድህነት ጢባጢቤ ከሚጫወትባት ሀገር ይሄ ሁሉ ይዘረፋል። እዚያ አዳሜም ህዋኔም አፍና አፍንጫ የሚል ክርክር ይዟል። እዚያ ሀገሪቱን አከርካሪ የሚሰብር ደባ ይፈጸማል። የፖለቲካ ፓርቲዎች እንኳን ያላቸው ልዩነት ቢራቢሮ ከረባት ከማድረግና ምላሳም ከረባት ከማሰር አይዘልም። አሁን ባለፈው መክት ስለ ፓርቲያቸው እንዲያወራ ጠየቅኩት። ምን አለኝ? እዚያ ሀገር መጀመሪያ አስፈላጊው ነገር ወንበር ነው። ወንበር ላይ ከተቀመጥክ ብዙ ሐሳብ ይመጣልሃል።
አሁን ግን ዙሪያውን ወገባችን እስኪንቀጠቀጥ ቆመን ሐሳብ ከየት ይመጣል? እና ማማርገጫቸው መሃል ገብተው ታዲያ የውር ድንብር ነው ልትመሩን ያሰባችሁት ሲሉ መክት የሚማረውን ትምርት መዘርዘር ጀመረ። ብዙ አይነት ያገዛስ መንገድ አለ። አንዱን እንመርጣለን። አሁን ለምሳሌ እርሶ ሁለት ላሞች አሉት። መንግስት አንዱን ወስዶ ለኔ ይሰጠኛል። እናም እኩል ተካፍለን እንኖራለን። ይሄ አንዱ የመንግስት አይነት ነው። በኔ ላም አንተ ምንም ሳትወጣ ሳትወርድ። አዎ። ታዲያ በመንግስት ላለ መንግስቱ ኃይለ ማርያም አትልም አሉት። መክት ቀጠለ። ሌላው ደግሞ መንግስት ሁለት ላሞችን ይዞ ያበድሮትና እድሜ ልክውን ወተት እየሸጡ ይከፍላሉ። እማማርገጫቸው ረጅም ሳከሳቁ በኋላ ይህች እንኳን ትጠፋንም የኛው አይሃዲግናታ አሉት። ወሰን በመሃል ጣልቃ ገባና በዚህ ትንታኔ ቅይጥ ኢኮኖሚ ሚክስድ ኢኮኖሚ እንዴት ታየዋለህ ሲለው እሱማ ቀላል ነው። ላሞችን ከሸክላ ጋር በመቀየጥ አባቴ ሙት ህንጻ ነው ብለ ትሸጣለህ አለው። ይሄ መክስ ነው እንግዲህ ነገ የሚመራን። እውነት ግን እማማርገጫቸው እንዳሏት በቡሄ አብደን ነው እንጂ ብዙ ከሆነ የገዘፉ ነገሮች የሉንም። አሁን ሰዎች ሐውልት ይፍረስ ሐውልት ይገንባ የሚል ክርክር ለጠብ ይጋብዛል ርዕስ። እኔ እንደውም ይሄ በየስር ቤቱ ኮዳ የተንጠለጠለበት የሰውነት ክፍልም ያው የዘር ማጥፋ ስለሆነ ሐውልት ይሰራለት ባይ ነኝ። እግራቸውም እጃቸውም ለተቆረጠባቸው እንዲሁም የሰውነት ክፍሎቹ ይሰራ። እንደውም የተነጣጠለ የሰውነት ክፍል ከመናቆም አንድ ራቁቱን የቆመ ሰው ሐውልት ይሰራ። በዛውም ሀገሪቷ መካከለኛ ሐውልት ካላቸው ሀገራት ትመደብልናለች። በሐውልት መታወቅ እንደው ብርቃችን አይደለም። ይሄ የኛ ሆ አይደለም። ይልቅስ ለልማት ሲባል መነሳት ያለባቸው ቤቶች ብቻ ሳይሆን ባለ ስልጣናትም ይሁኑ። እውነት ለመናገር ወንበርና ዊልቸር መለየት ያስፈልጋል። ለእናንተ መልካም አይደለም። የዲስክ መንሸራተት የወገብ ህመም የሚመጣው ብዙ ከመቀመጥ ነው። በርግጥ ሰዎች ሞተው እንኳን ወንበር የማይለቁባት ጉደኛ ሀገር ናት። አሁን ወሰን ያገኘውን ስራ የሚሰራው በመንግስትና ተመርቆ ነው። ያገኘው ስራ ለመስራት ለምን ምህንድስና እንደተማረ አላውቅም። በየመስሪያ ቤቶቹ ከመመላለስ የተነሳ አብዛኞቹ መስሪያ ቤቶች የመግቢያ ፊርማ ያስፈርሙታል። እናም አንድ ጊዜ አንደኛው መስሪያ ቤት እድሜ ጠገማ አንዲት ይሞቱና ወሰን በቦታቸው ለመተካት ማመልከቻ ቢያስገባ ወንበሩ ተይዟል አሉት። ወሰን ድርቅ ብሎ ችግር የለም እቤቴ ትርፍ በርጩም ማለሱን አምጥቼ እቀመጣለሁ ቢልም አልተሳካም። የአውሮፕላን ሹፌር ሆናለሁ ብሎ እንኳን አውሮፕላን ማብረርና ቁመት እንዴት እንደሚገናኙ እስካሁን የሚያስረዳኝ አላገኘሁም። ወሰን ከቁመቱ ላይ 0.1 ሳንቲም ጎሎ ሲወድቅ ቁመት ሳይሆን አጎት ያለው ጓደኛው ግን ታኮ ጫማ አድርጎ ተለክቶ ስራውን አገኘ። አጥር ማጥር ዘመናዊነት አይደለም። ፌስቡክን ዘርዘር ያላችሁ ማሳ ያደረጋችሁ ሰዎች ግን የምር በአስተሳሰብ 18 ዓመት ሞልቷችኋል። 18 ዓመት ከሞላችሁ እናንተ እንዳንዳገር ብትገነጠሉልን ደስ ይለናል። ከዚህ በመለስ ከዚያ ወዲያ ያያላችሁት ከፋፍሉን። በእናንተ ቅስቀሳ ነው ማማርገጫቸው የተወረሱባቸውን 18 ክፍል ደጃፍ ይዘው እገነጠላሉ ያሉት። አንዳንዶቻችሁ እኮ ሰክራችሁ የምትጽፉ ነው የሚመስለኝ። የዘሜ ቀበሬ ገበሬ ማህበር የብርቄ ቦኖ ሀዙር ያሉ ነዋሪዎች ራሳቸውን የቻሉ ገበሬ ማህበር መሆን አለባቸው አይነት ቅስቀሳ። ለእናንተ ከጠጡ አይጻፉ ከጻፉ አይጠጡ የምትል መፈክር እየጻፈን ነው። ይህ ግን ሚዲያና ሜዲያ ለመለየት ችግር ነው። በርግጥ የቀበሌ ኪነት የመሳሰሉ የቴሌቪዥን ጣቢያዎች በበዙባት ሀገር ነገር ቢደበላለቅ አይገርምም። የፊልሚያ ሜዳው ለእግር ኳሳችን ልቀቁለት። እኔ ምለው ይቺ ሀገር እግር ኳስ ተጫዋች አይወጣብሽ ብሎ የረገማት በላይ ዘለቃለ እንዴ? እኔማ በቀደም ማጥ ውስጥ ሲጫወቱ ባይም ባምባለኝ። ለነገሩ የእግር ኳስ ሜዳ ይሰራላቸው ለማለት አይደለም። እንደውም መንግስት የእግር ኳስ ፌዴሬሽኑ ከቦክስ ፌዴሬሽኑ ጋር ቢጠቀልለውና ከነደጋፊዎቻቸው በወግ ቢደባደቡ ባይ ነው። ከኤርትራ ጋር ለመጫወት አስበናል የሚለውን ስሰማ እነዚህ ሰዎች ዳኛ ደብድበው የተጀመረው ሰላም እንዳደፈረሱ ተሰማ። እኛ ራሱ ዳኞችን ካርድ ሳይሆን ጠመንጃ ለማስታጠቅ አስበናል እኮ። ይሄ ለአቶ ኢሳያስ መክራለሁ። በርግጥ አቶ ኢሳያስ መክረሽ ሞተሻል። ይሄ ለኔ ይጣፋኛል ጥርሴን ለቀቀልኩበት ሆነ ማለታቸው አይቀርም። እናም በቡሄ ያበዳችሁ ሰዎች ሆያላችሁ አታስቸግሩ። በዘር ተባድኖ ይሄ ለማለትና ከዚች እንዳታልፍ ይያሉ ድንጋይ ዱላ ለመምዘዝ ምንም ማደጋ አስፈልግም። ወደ ጫካ ኑሯችን መመለስ በቃናል። አመሰግናለሁ።